አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ናሴ 5 በዚህ ቀን ሌላ አብርሃም አረፈ። የዚህም ቅዱስ ወላጆች ባለጸጎች ናቸው። በተግዛጽና ፈራህ እግዚአብሔር በማስተማር አሳደጉት። ባደገ ጊዜም ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምን ኖረ። በሰባተኛውም ቀን ባልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤቱ ወጣ። ብርሃን እየመራውም ሄዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በስተቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾምና በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽናፍና ሰሌን በስተቀር ምንም ጥሪት አላኖረም። እንዲህም ሆኖ 10 ዓመታት ተጋደለ። እግዚአብሔርም ትግስቱን አየ። ባንዲት ሀገርም አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። ባንዲት ቀን አባ አብርሃምን ጳጳሱ አሰበው። ብርታቱንና ብልሃቱንም አይቶ ቄስ እንዲሆንና እነዛን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆ ቅስና ሾመው። ወደዚያውም ቦታ ወስዶ ቤተክርስቲያን ሰራ። እነዛን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጡ ወደ እግዚአብሔር ጸለየ። ባንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜ ጣዖታቱን ከመቀመጫው ጣላቸው። የአገሩ ሰዎች ባዩ ጊዜ ቁጣን ተመልተው አብዝተው ደበደቡትና ከአገር አባረሩ። በጧትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። በሁለተኛውም በገመድ አስረው ወደ ከተማው ውጭ ጎትተው በላዩ ላይ አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተው አልፈው ከዚያ ሄዱ። በእግዚአብሔርም ኃይል ተነስቶ ሄደ። ስለመመለሳቸውም ሲጸልይ አገኙት። በእንዲህ ያለ ሥራውም እየተጋደለ 10 ዓመታት ኖረ። የክብር ባለቤት እግዚአብሔር ትግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾቹ እስከ ታላላቆቹ ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚህም በኋላ በሃይማኖት መጽናታቸውን ባየ ጊዜ ከንቱ ውዳሴን እንዳያመጡበት ፈርቶ ወደ እግዚአብሔር ጸለየ። አገራቱንም በመስቀል ምልክት አማተባትና ማንም ሳያውቅ ወጥቶ ወደ ሌላ አገር ሄደ። ሰይጣንም በሚያስፈራው ብዙ ሥራ ይፈትነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችው። ጥርሶቹም አልሳቁም፣ ከንፈሮቹም ፈገግ አላሉ። ሥጋውን ቅባት አልነካውም። ሥጋውና ደሙን ከሚቀበልበት ጊዜ በስተቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትቷት የሞቱ እህት ነበረችው። ስሟም ማርያ ይባላል። ዘመዶቹም ወደ አብርሃም አምጥቷት ፈራ እግዚአብሔርን 20 ዓመት እስከሆናት ድረስ ትህትናንም እያስተማራት በርሱ ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መኖክሴ ጋር አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ አገር ሄደች። አባ አብርሃም በዛች ሌሊት ታላቅ ከይሲ እርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራያየ። በማግስቱ ማርያው ከቦታው ታጣች። አባ አብርሃምም ደነገጠ። ወደ እግዚአብሔርም ከብዙም ባጋር ጸለየ እርሷን ያገኛት ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት
የምንኩስናውን ልብስ ለውጦ ፊቱን ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት አገር ሄደ። ያም ደርሶ ማርያ ወዳለችበት ገባ። የመሸተኛውን ልብስ ለብሳ ባያት ጊዜ ጂጋዘነ። ነገር ግን እንዳትሸሸው እንዳትታውቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደርስበት መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ሥራ እንደሚፈልጓት ሰዎች ይመስላት ዘንድ ከእራት በኋላም ወደ ውስጥ ቤት አስገባት። በሩንም ዘጋ። እጁንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጅ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽም ገብተሽ የቀድሞ ሥርዓትሽን ያዢ አላት። እርሷም እሺ አለችው። በነጋ ጊዜም ወስዶ በፈረሱ አስቀመጣትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳልና ወደ ቦታውን በደረሰ ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተችና የተጋድሉንም ሥራ እየተማረች በብርታቷና በተጋድሏ ያዩ ሁሉ እስኪያድንቋት ጸንታ ኖረች። እግዚአብሔርም በዚች ቅዱስ ሰው እጆች ድንቆችን ታምራቶችን እያደረገ አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመት በኋላ የማርያን ንስሐ አይቶ በሰባ ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያም እህቱም ከለቅሶ ጋር ትምህርትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚህም በኋላ አረፈች። ያዩዋትን በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰግኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎታቸው ይማረን ለዘላለም አሜን። ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔያ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።